እንደምናችሁ ሃይ ሮዚ ነኝ በድጋሚ ዛሬ አዲስ ቪዲዮ ሰርቼ ወደ እናንተ መጥቻለሁ እንዴት ናችሁ እንዴት ከረማችሁ አለሁ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ለየት ያለ ቪዲዮ ነው የዛሬ ቪዲዮ የሚሆነው ምክንያቱም ቫለንታይንስ ዴይ ፌብሩዋሪ 14 ነው which is 20 ቀን ነው የቀረው ስለዚህ በ20 ቀን ውስጥ ለቦይፍሬንዳችን ወይም ለባላችን ምን አይነት ስጦታ መስጠት አለብሽ ወይም አለብኝ የሚለውን አዳዲስ አሪፍ ነው ብዬ ወይም ደግሞ ይረዳችኋል ብዬ ያሰብኳቸው ሂንቶች አሉ እነሱን ልነግራችሁ ዛሬ አዲስ ቪዲዮ ሰርቼ ወደ እናንተ መጥቻለሁ አዲስ የሆናችሁ ሰዎች ካላችሁ ግን በመጀመሪያ ሰብስክራይብ በማድረግ የሮዚ ፋሚሊ ብትሆኑ በትህትና እጠይቃለሁ እኔ ሮዚ እባላለሁ በጣም ጥሩ ጊዜ ከኔ ጋር እናሳልፋለን አሪፍ ነገሮችን አብረን እንሰራለን ስለዚህ ቀጥታ ወደ ቪዲዮ ገባለሁ በመጀመሪያ በአንደኝነት የሚያስፈልገን ነገር ምንድን ነው ምንገዛው ነገር ምንድን ነው ወይም ምንሰጠው ነገር ምንድን ነው ራሳችንን ነው ራስሽን ወይም ራሴን ነው መስጠት ያለብኝ ለቦይፍሬንዴ ወይም ለባሌ እኔ ሁሉ ጊዜም ቢሆን ራሴን ማንነቴን ሰጥቼው ወድጄው ነው የምኖረው ማለት ነው ስለዚህ አንቺም መጀመሪያ ወይም ደግሞ ካልሰጠሽ ከነበረ መጀመሪያ ለፍቅረኛ ሞሽቀን እምታከብሪ ከሆነ ልብሽን ሙሉ ለሙሉ ለሱ መስጠት መቻል አለብሽ አንቺ ስትሰጪው ለሱ በጣም ትልቅ ስጦታ ነው በጣም የሚወደው በጣም የሚፈልገው አይነት ስጦታ ይሆናል ማለት ነው መቼም የማይረሳ ሁሉ ጊዜ የሚኖር አይነት ስጦታ ነው ስለዚህ መጀመሪያ ራሳችንን መስጠት መቻል አለብን ከዛ ቀጥሎ ነው እቃዎች እነዚህ የምንገዛቸው ነገሮች ምን ብንሰጣት የሚያምረው ደስ የሚለው ለበለዚያ አሁን እኔ ብቻስ ምንም የማይመስለኝ ሰው የሆነ ነገር ገዝቶልኝ ቢያመጣ ለኔ ምንም ነው የማይመስለኝ ራሴ እንዴት ነው አንዳንዴ አሁን ሰው ስራ ሰርቶ የሆነ እቃ ሲገዛና የሆነ ሰው ዝም ብሎ ሲገዛለት ያለው እቃ እኩል አያየው ልክ እንደዛ እንደሆነ ሁሉ እምንወደው ሰው ሲገዛልንና ጀስ ኖርማል ሰው ማንም ሰው ቢገዛልን አንድ አይነት ፊሊንግ የለውም ስለዚህ ራሳችንን መጀመሪያ ከሰጠነው ቀጥሎ ደግሞ ባላችን ልንሰጠው እምንችላቸውን ለምን ምንም አይሆንም ይወደዋል ይፈልገዋል ኢንጆይ ያደርጋዋል ትረስት ሚ በጣም ማለት ነው ስለዚህ መጀመሪያ ራስሽን መስጠት መቻል አለብሽ አንደኛው እሱ ነው ሁለተኛው ነገር ደግሞ ምንድነው ዋሌት ወንዶች በጣም ይወዳሉ ያስፈልጋቸዋል እና የተለያዩ አይነት ዋሌቶች አሉ የብር ኖቶች ይዛሉ እሱንም የሚችል የክሬዲት ካርድ የሚያስቀምጥ ፎቶ የሚያስቀምጥ እንደሱ አይነት ዋሌት ማንኛውም በአለን ነገር አንቺ አፎርድ የምታደርጊው ነገር ምናልባት እኔ አፎርድ ላላረግ እችላለሁ እኔ ማረገውን አንቺ ላታረግ ይችላለሽ ስለዚህ ባላችሁ አቅም አንቺም ባለሽ አቅም ለባሌ ብሰጠው ደስ ይለዋል ብለሽ የምታስቢውን አይነት ነገር ብትሰጩ በጣም ይወደዋል ለጊዜ የሚያየው የሚጠቀምበት ነገር ስለሆነ በጣም ትልቅ ቫልዩ አለው ማለት ነው ነገራችን ላይ አሁን የምነግራችሁ ነገሮች በሙሉ ሰርች እያደረኩኝ ያገኘኋቸው ነገሮች አሉ በጣም ከብዙ ዌብሳይቶች ላይ በብዛት ግን ከአማዞን ላይ አግኝቻለሁ ስለዚህ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ለሂንት እንዲሆናችሁ ከፈለጋችሁ ከዛ ላይ መውሰድ ትችላላችሁ ወይም ደግሞ ስትወጡ መግዛት ትችላላችሁ ማለት ነው እንዲቀላችሁ ብዬ ግን አስቀምጬላችኋለሁ ቼክ አድርጉት ሼቪንግ ኪቶች አሉ ሼቪንግ ክሬም አላቸው ኦይሎች ያላቸው ፊታቸውን ሼቭ ካደረጉ በኋላ የሚቀቡት የሚያለሰልሱበት ፊታቸውን ያለው አይነት ኪት አለ እሱን የሚወድ ከሆነ ደግሞ እንደ ጊፍት ብንሰጠው በጣም ደስ ይለዋል አራተኛው ደግሞ ፂሙን የሚያሳድግ ከሆነ ሁሌ ያው በጣም ብዙ ወንዶች በጣም ፂማቸውን ያሳድጋሉ የፂም አክሰሰሪዎች አሉ which is ቅባቶች ማበጠሪያ እንደገና ደግሞ መቀስ እነሱ ያላቸው አይነት ኪቶች አሉ እሱን ብትሰጪ በጣም ደስ ይለዋል which is ሁሉ ጊዜ የሚያደርግበት ነገር ነው የሚመቸው አይነት ነገር ነው you know ወንዶች እንደዚህ አድርገው ከሚወጡ ሞር ማበጠሪያ ያለው ቅባት ያለው ነገር እንትን ሲሆን ሞር አይረክፍባቸውም ጥሩ ይዞታ እንዲኖረው እኛ ፊታችንን ለምንከባከበው ሁሉ እነሱም ማድረግ መቻል አለባቸው ስለዚህ እሱን ብሰጩ በጣም ደስ ይለዋል አት ወንዶች በጣም ሰዓት ይወዳሉ ብንሰጣቸው በጣም ደስ ይላቸዋል እንደ ስታይላቸው አሁን ለምሳሌ እንደ አለባበሳቸው አሁን ለምሳሌ እንዴት ነው ኖርማል አሁን የጨርቅ ሱሪ የሸሚዝ ምናምን የሚለብስ አይነት ወንድና ሁሉ ጊዜ ደግሞ እንደዚህ ሸሚዝ በጂንስ ምናምን የሚለብስ አይነት አለባበስ ሰዓቶች አሉ ሶ እነሱን ለይተን ባሎቻችን የሚያደርጉት አይነት ሰዓት ብንገዛላቸው በጣም ይወዱታል ስድስተኛነት ደረጃ ደግሞ በጣም ያምርበታል ብለሽ የምታስቢውን አይነት ልብስ መግዛት ባለን አቅማችን አሁን ይሄን እንደዚህ ስላችሁ በጣም የተጋነነ ነገር ምናምን አይደለም ምንም ሊሆን ይችላል ወይ ሸሚዝ ሊሆን ይችላል ወይ ቲሸርት ሊሆን ይችላል እስከሚገዛው ድረስ ከምንጠብቅ
እኛ ራሳችን መግዛት ማለት ደስ ይላል ብዬ ተስፋ አደርጋለሁ። ሰባተኛው ደግሞ መነጽር ነው። ወንዶች መነጽር በጣም ይወዳሉ። በጣም ብዙዎቹ መነጽር ያደርጋሉ። ስንገዛ ግን ለፊት ይሄ ለፊት ቅርጻቸው የሚሆነውን ጠይቀን ብንገዛ ወይም ደግሞ ፎቶአቸውን አሳይተን ስንገዛ ብንገዛ በጣም ቆንጆ ይሆናል። ምክንያቱም እንደፊቱ ቅርጽ ይተላያየ ነው የሚሆነው። ምናልባት ላይወደው ይችላል ምናምን። ይሄ ለም ተመቀየር ምን ከማለትም ደስ ብሎት እንዲያደርገው ባለው በፊቱ ቅርጽ የሆነ መነጽር ብንገዛለት አንደኛ ነው ማለት ነው። ስለዚህ ወደ ስምንተኛው እሄዳለሁ። ስምንተኛው ሽቶ። yes ሽቶ በጣም ይወዳል። ሽቶ ምንገዛው አክቹሊ ለሁለታችንም በሉት። ምክንያቱም እሱ ሲቀባው እኛም ይሸተናል። እኛም እንወደውን አይነት ሽቶ ስንገዛለት ደግሞ እሱም ይወደዋል እና ደስ ይለዋል። በነገራችን ላይ እኔ ባሌ አሁን የሆነ ነገር በጣም ሽቶ እኔ ሁሉ ፈልጌ የሚገዛበት በጣም ብዙ ጊዜ እኔ የምፈልጋቸው ሽቶች ይገዛል። ምክንያቱም በጣም ነው እኔም ራሱ የምወደው። የሆነ አይነት ሽቶ እሱ ወዶት እንኳን ከገዛው ዊቤብ ነው ይሄ የሆነ ሰንደል ሰንደል ይላል የሆነ ነገር ካልኩት አሶር ይጠላዋል እሱ ራሱ ማለት ነው። ስለዚህ አንቺ የምትወጁን እሱም ስለሚወድ የሚመችሽን ይወደዋል ብለሽ የምታስቢውን አይነት ሽቶ ግዥለት ይወደዋል። አሪፍ አይዲያ ነው። ዘጠነኛው ደግሞ ምንድነው? የፂም መላጫ። የፂም መላጫ ዋናው እራሱ ማለት ነው ብቻውን የሚሸጠው ከአክሰሰሪዎቹ ጋር መቀያየሪያ ያላቸው አሉ አይደል? እንደነገርኳችሁ በጣም ሁሉ ጊዜ የሚላጭ ከሆነ እሱን ብትገዥለት በጣም ደስ ይለዋል። ኤቭሪዴ የሚጠቀምበት ነገር ነው። ለቆዳውም በጣም ቆንጆ ተስማሚ ይሆንለታል። አሪፍ ነገር ከቻልሽ አሪፍ ነገር አድርጊለት ደስ ይለዋል። ትረስት ሚ በጣም ይወደዋል። ሌላው ደግሞ ምንድነው? በአስረኛነት ጫማ። ጫማ ያው of course ይታወቀ ነው እኛም እንወዳለን እነሱም ይወዳሉ በጣም። ስለዚህ እምንገዛው ጫማ ምን አይነት ነው? አሁን ጨርቅ ሱሪ የሚያደርግ አይነት ወንድ ከሆነ ልብስ አድርጎ የሚወጣ አይነት ወንድ ከሆነ ኖርማል ስኒከር ብትገዥለት አይለብስም እንደሱ በፍጹም ማለት ነው። ስለዚህ በሚለብሰው አይነት አሁን እኔ ባሌ በጣም ብዙዎቹ እነዚህ ይዚ ጫማዎች በጣም ይወዳል። የጂንስ የሆነ ጀንተል ያለ አለባበስ እኔም በጣም ነው የምወደው። ስለዚህ አሁን ለሱ እኔ የቆዳ ጫማ ልገዛለት አልችልም ምክንያቱም አይወደውም ብዙም እኔም ብዙም አልወድም። አንቺም ደግሞ የምትወጂውን ነገር አሁን እሱ ላይ ሲያደርግ የምትወጂውን አይነት ጫማ ብትገዥለት በጣም ደስ ይለዋል። 11ኛው ደግሞ ጂም የሚሰራ ከሆነ የጂም አክሰሰሪዎችን ብትገዥለት ምክንያቱም ሁሉ ጊዜ የሚጠቀምበት ነገር ስለሆነ ያ ማለት ቦርሳ ሊሆን ይችላል፣ ግላቭ ሊሆን ይችላል፣ ውሃ መጠጫ ሊሆን ይችላል። ውጭ እነዚህ ነገሮች ለጂም በጣም አስፈላጊ ነገሮች ናቸው። ልብሱን እንኳን ራሱ ይገዛዋል። እነዚህን አክሰሰሪዎች ግን ካሟላሽለት በጣም ደስ ይለዋል። መቀያየሪያም ይሆናል ይወደዋል ማለት ነው። 12ኛው ደግሞ ቤት ውስጥ መስራት የሚወድ ከሆነ እንዴት ነው? አንዳንድ ወንዶች ሃንድ የሆኑ ወንዶች አሉ። በቃ በጣም ጎበዞች ስራ የሚሰሩ የሆነ ነገር ፊክስ ማድረግ የሚወዱ የሆነ ነገር መምታት ምናምን የሚወዱ አይነት የሆነ you know like ግድግዳ መምታት የሆነ ነገር ማስተካከል ምናምን የሚወዱ አይነት ወንዶች አሉ። ለእንደነሱ አይነት ወንዶች ደግሞ መሳሪያዎቻቸውን የሚያስቀምጡበት ባክስ ሊሆን ይችላል ወይም ደግሞ የሚወዱትን አይነት የሚሰሩበትን አይነት መሳሪያ ብትገዙላቸው በጣም ደስ ይላቸዋል። በጣም ይወዱታል። 13ኛው ስፖርቶች ማየት የሚወድ ከሆነና ፊልሞችን ማየት የሚወድ ከሆነ ትኬት ግዢለት በጣም ደስ ይለዋል። ስፔሻሊ ደግሞ የሚፈልገው አይነት ማየት የሚፈልገው አይነት ቦታ ካለ ስታዲየም ሊሆን ይችላል የፈለገበት ሊሆን ይችላል። እንደነሱ አንድሱ አይነት ሰው ከሆነ ደግሞ ትኬት ግዢለት በጣም ይወደዋል። yes 13ኛው ሙዚቃ መስማት የሚወድ ከሆነ ኤርፎን ግዢለት። ስፖርትም ሲሰራ ሊጠቀምበት የሚችለው አይነት ነው ወይም ደግሞ እነዚህ ትልልቆቹን የቢትስ አሪፍ ኳሊቲ ያላቸው ኤርፎኖች አሉ በጣም ቆንጆ ቆንጆ ጅም ጊዜ ሊጠቀምበት የሚችል ለረጅም ጊዜ ሊያስታውስሽ የሚችለው አይነት ነገር ስለሆነ እሱን ግዢለት በጣም ይወደዋል። 14ኛው ቡና መጠጣት በጣም የሚወድ ከሆነ ካስቱም አስደርገሽ ማግ መስጠት ይችላልሽ። ቆንጆ ኳሊቲ ያለው ማግ ብንሰጠው በጣም ደስ ይለዋል። ምክንያቱም ሁሉ ጊዜ በዛ ነው የሚጠጣው ሁሉ ጊዜ አንቺን ያስታውስሻል። ሌላውና የመጨረሻው ደግሞ ጎልፍ መጫወት የሚወድ ከሆነ አክቹሊ የኛ ወንዶች ብዙም አይደሉም ይመስለኛል አይ ነው የሚወዱም አሉ ግን ደግሞ ቦይፍሬንድሽ ወይም ባልሽ ጎልፍ መጫወት የሚወድ ከሆነ አሁን የምታዩን አይነት የጎልፍ መጫወቻ እቤታችሁ ውስጥ ማድረግ የሚቻል አይነት ስለሆነ ሊንኩን አስቀምጥሻለሁ እሱን ልትሰጪው ትችያለሽ። እነዚህን ነገሮች እንደ ሂንት እኔ
ቢሆን በጣም ደስ ይላችኋል ብዬ ያሰብኳቸው ነገሮች ናቸው። እናንተም ደግሞ ምን እንደሚወዱ ስለምታውቁ ከነዚህ ሂንቶች በመነሳት የራሳችሁን ነገር ማድረግ ትችላላችሁ። የተሰማችሁን ነገር ጻፉልኝ። ያ ጋይስ ለዛሬ ያሰብኩት ቪዲዮ ይሄንን ይመስላል። ሃፒ ቫለንታይንስ ዴይ ብያለሁ ለሁላችንም፣ ለኔም፣ ለአንተም፣ ላንቺ፣ ለሁላችሁ እመኛለሁ መልካም ጊዜ ይሁንላችሁ። የዛሬ ቪዲዮ ይሄንን ይመስላል። ኔክስት ዊክ እንገናኛለን። አዲስ የገባችሁ ሰዎች ካላችሁ ሰብስክራይብ በማድረግ የሮዚ ፋሚሊ እንድትሆኑ በትህትና ጠይቃለሁ። የዛሬን አበቃው። ኔክስት ዊክ እንገናኛለን። ባይ ባይ።